የህክምና ባለሙያዎች የህክምና እርከን እንዲያገኙ ሲቪል ሰርቪስ ውሳኔ አስተላልፏል። የጤና ሙያተኞች በሰጣቸው በአንድ እርከን ላይ ሁለት እርከን ተጨምሮ የተፈጠረው ልዩነት እንዲስተካከል ውሳኔ መሰጠቱን የሲቪል ሰርቪስ ኮሚሽን አስታውቋል። ኮሚሽኑ ለጠቅላይ ሚኒስትር ጽህፈት ቤት የውሳኔ ሐሳብ ቀርቦ መጽደቁንም አክሏል። በሐምሌ ወር ሁለት ዓመት ለሚሞላቸው የጤና ባለሙያዎች በእርገት ስም ሁለት እርከን እንዲሰጣቸው መወሰኑን ነው ኮሚሽኑ ባወጣው መግለጫ የተናገረው።